ፕሮፌሽናል ሰራዊት ስለሆነ የዓለም አቀፍ ህጎችንም የሀገር አቀፍ ህጎችንም ስለሚያከብር ትህነግ በራያ ዋጃ የሚገኙ ነዋሪዎችን በአሰቃቂ ሁኔታ ሰብአዊ ክብራቸውን በመክፈፍ በፈና ረግጦ ሲያስተዳድራቸው መቆየቱን ነዋሪዎች ተናገሩ ዲሞክራሲያዊ ጥያቄዎችን በሰላማዊ መንገድ የሚያነሱ ሰዎችን በማፈንና በማሰቃየትም የብዙዎችን ህይወት ቀጥፏል ዘጋቢያችንን ስማቸው ሸቴ የራያ ዋጃ ነዋሪዎችን አነጋግረው ተቀጣዩን ዘገባ ልኩልናል አብረ እንከታተለን የአማራ ህዝብን በጥላትነት ፈርጆ በጫካ ምስረተውን ያደረገው የትህነግ ዘራፊ ጁንታ በኃይል በሚያስተዳድራቸው አካባቢዎች ዜጎችን ሰብዊ ክብራቸውን ገፉ አካላዊና አምራዊ ጉዳት አድርሶባቸዋል ወይዘሮ ዘመን አሸብር ከሶስት ዓመት በፊት ታዳጊ የዩኒቨርስቲ ተማሪ ልጃቸውን በራይ የዋጃ ከተማ የትህነግ ከሃዲ ቡድን አመራሮች በአሰቃቂ ሁኔታ ገድሎባቸዋል ምን እንዳረጋቸው ምን እንደሰራቸው ወይታውቅ እንዲ ጊዜ ሊገደሉት

ደሞን በሽማግሌ እንዳይጠየቅ አልሰማሁኝ አላየሁኝ የተጣላው ወጣት አማረ ደሳለኝም በራየ ዋጃ የትህነካ ቡድን አመራሮች ለረጅም ዓመታት የተገበሩትን ኢፍታዊ የልማት ተግባራትና በአፍመፍቻ ቋንቋ የመማር ህገ መንግስታዊ መብት መነጠቅን በመቃወም ከጓደኞቹ ጋር ሰላማዊ ትግል ቢያደርግም ለስርና ለእንግልት ተዳርገዋል ከመጋቢት 2010 ዓ ምት በኋላ የመጣው ሀገራዊ ለውጥን በመደገፍ ቢንቀሳቀሱም በትህነግ አስተዳደር የተሰጣቸው ምላሽ እስርና እንግልት ትኗል ልክ ከሌሊት ዋም ሰዓት ስድስት ሰዓት አካባቢ እኔን በልዩ ኃይል አፍ ነው ወሰዱኝ እኛን ከፈቱን ኋላ አሁንም እኛ ሊያስቀምጡን አልቻሉም እዚህ መልሶ ለማፈን ተደራጅቶ ለሊት ሲመጡ ያው ወጣን ሸሸን ከሁለት ዓመት ከስድስት ወር ኋላ ነው አሁን እኔ እዚህ መጥቼ ተው ልጅ ሀገር ተባርሬ ማለት ነው ሁለት አመት ከስድስት ወር በኋላ ነው እንዳዲስ ዛሬ መጥቼ ጓደኞችንም ቤተሰብንም ያገኘት በቃ አስተኝተው ጭቃ ላይ ተንከባለል እንደ ሀያ በእነሱ ቋንቋ ከም አድጌ ተንከባለል ነው የሚሏቸው ስሏቸው የነበረው እና ተንከባለል መሬት ላይ ወንድ ልጅን ማጅነስ እያንከባለሉ ይደበድቡ ነበር ለህገ መንግስቱ ብቸኛ ጠበቃ ነኝ የሚለው ትህነግ በአካባቢው በአማረኛ የአፍ መፍጫ ቋንቋ ችንማር የሚለውን ጥያቄ በመግፋት በግዴታ ጨፍልቆ እያስተዳደራቸው እንደነበርም ይገልጻሉ ይባስ ብሎም የእውቀት መቅሰሚያ ትምህርት ቤቶችን የጦር ካምፕ እስከ ማድረግ የፈጠጠ ረገጣ ማድረጉን ቀጥሏል ይሄ ትምህርት ቤት ነው እዚህ ጋር ካምፓቸው ነበር ሶስት አራት አመት ላይ አካባቢ የሆነ ስትሬቸር ይዘው የሬሳ ማንሻ ስትሬቸር እንትነ ቅምቡ ላይ ያለው መሳሪያ ይዘው ጥይት ይዘው በሰልፍ ነበር ይሄ ህዝቡ ሲያሸብሩት ይነበሩ በእርግጥ አሁን ያለው ሰው ነጻዋቸዋል ሰው አፍነው ወስደዋል እነሱ ጓደኞቻችን ታፍነው ይደዋል አባቶቻችን ታፍነው ይደዋል አላማጣ እስር ቤት ነበረው የነበሩ እንዳለ የሉም ሁሉንም አፍነው ወደት እንደወሰዷቸው አይታወቅም ወይዘሮ አበባ ጌጡም ሀገራዊ ፖለቲካ ለውጥ ሂደትን ሲደግፉ ለታሰሩ ጓደኞቹ ድምፅ ለመሆን ሰላማዊ ሰልፍ የተሳተፈውን አራት ዥ የወለዱለትን ባለቤታቸውን በትህነ ጋፋኝ አመራሮች ተገድሎባቸዋል ወጣቶቹን ለሌት እያሏቀሙ አሳድረው እያሰሯቸው አሳድረው ወንድሞቻችን ነን ፍቱን እያሉ ሰላማዊ ሰልፍ አድርገው አፍ ነው ባሌን ገለውብኝ እኔ ስድስት አመት ባሌ በሰዎች ላይ ወጣቱን መልቀም መደብደብ የደበደቡ እያፈኑ ይዘው ይሄዱ ያሰሩ የደበደቡ እያሰሯቸው እያንገላቷቸው ነው የነበረው ቀይማ ሶስት አመት የሱ ሞተ ልጆችን ገባ ያለ ገባ ያከራይጣ ሳይያሉ ግማሽጣሳ ማፍኝ ማገኘው የሰራሁኝ ልጆችን ነው ተሰቃየሁኝ የትህነግ ጽንፈኛው ቡድን ለዘመናት የፈጸመው የሰብዊ መብት ጥሰትና የተዛባ የፖለቲካ እርምጃ ሞልቶ ፈሶ አሁን ላይ የሀገር ክብር በሆነው መከላከያ ሰራዊት ላይ ክህደት ፈጽሟል ከኢትዮጵያውያን አብራክ የወጣው የሀገር መከላከያ ሰራዊት ከአማራ ልዩ ኃይልና ከምልሽ አባላት ጋር በጁንታው ላይ መጠነ ሰፊ እርምጃ እየወሰዱበት ነው የራ የዋጃና ነዋሪዎቹን ጨምሮ ፍትህ ለሚሹ ኢትዮጵያውያን የሰራዊቱ ህግና ስርዓትን የማስከበር ሀገራዊ ዘመቻን የመጨረሻ ድል ይጠባበቃሉ ለአማራ ቴሌቪዥን ስማቸው ሸቴ ክራያ ግንባር